ግብፅና ሳውዲ አረቢያ የመከራ ጊዜ ነው የሚሆንባቸው። አምስት አካላትን አስተባብራ ግብፅ የጦር መሳሪያ ይዛ መጣ ኢትዮጵያን ለመውጋት ስታስብ፣ እግዚአብሔር ግን የጦር መሳሪያውን ወደ ራፋ ሲመልስና እንደሚመታት ነገረን። ጌታ ኢየሱስ ክርስቶስ ኢትዮጵያን አስፋፍቷትና ወደብ ሰጥቷት አየው። የአምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። ውድ ኢትዮጵያኖች በመላው ዓለም ትሆኑ ሁሉ ሰላም ለእናንተ ይብዛ እያልኩኝ ስለ ግብፅና ስለ ኢትዮጵያ እግዚአብሔር የነገረኝ በሙሉ እነግራችኋለሁ። በኢትዮጵያ ላይ የሚሆነው እግዚአብሔር የነገረኝ ብቻ ከአንድ ከእግዚአብሔር ቃል ዝም ኢሳያስ ምዕራፍ 19 ቁጥር 12 ላይ እንደዚህ ይላል፣ አሁን እሳት ወኞች የት አሉ? አሁን ይናደሩ፣ የሰራዊት ጌታ እግዚአብሔር በግብፅ ላይ ያሰበውን ይወቁ። ጥበበኞቻቸው እግዚአብሔር በግብፅ ላይ ያሰበውን ይወቁ። በጣም ብዙ ጠንቋዮች አሏቸው፣ ብዙ መተተኞች አሏቸው፣ እያስጠነቁ ነው። ግን እግዚአብሔር በእነሱ ላይ ያሰበውን እንዲያውቁ ፈልጋለሁ። ስለዚህ ከዚህ ቃል ተነስቼ ወይም እግዚአብሔር የነገረኝ የሚያሳየኝ ደግሞ ነግራቸዋል። በአንደኛ ደረጃ ገና ግብፅ የሱማሌ መታ ጦር መሳሪያዋን ከማራገፋው በፊት እኛ ለ17 ቀን በሙሉ ጌር ቤተክርስቲያን ገብተን ነበር ጾም ጸሎትና በዛ ሆንን ያየሁት አምስት አካላትን አስተባብራ ግብፅ የጦር መሳሪያ ይዛ መጣ ኢትዮጵያን ለመውጋት ስታስብ፣ እግዚአብሔር ግን የጦር መሳሪያውን ወደ ራፋ ሲመልስና እንደሚመታት ነገረን እና ይህንን በድምፅም ተናግሬያለሁ እዛ። ከዛ በኋላ መጣች፣ ያው ሱማሌም ቀድሻ አረፈች እና ከዛ በኋላ በእግዚአብሔር ፊት ስንጸልይ ያየኋቸው ነገሮችን እነግራቸዋለሁ። በጣም ቢገርመው አንደኛ እነዚህ ግብፃውያኖች አሁን በአካል ከመምጣታቸው በፊት ለብዙ ሺህ ዓመት የላኳቸው አጋንንቶች ወደ ኢትዮጵያ የገቡ አጋንንቶች ነበሩ። በትልልቅ ተራራዎቻችንና በጠንቅ አባላቶች ውስጥ ሆነው የኢትዮጵያን ሀብትና የኢትዮጵያን ሕዝብ አንቀው ይዘው ነበረ። በጣም የሚገርመው ጌታ ኢየሱስ ክርስቶስ ከጠልቅ አባላቶች ውስጣዊ ማንነትና ከትላልቅ ተራራዎች ላይ 45,000 አጋንንቶችን አባሮ ወደ ግብፅ ሲሸኛቸው አይቻለሁ። ስለዚህ ግብፅ ገብተዋል። ግብፅ ገብተው አሁን ቀስቅሰዋል። በአካል ደግሞ ወጥተዋል። ምን እንደሚሆን ደግሞ ነግራቸዋል እና በጣም የሚገርመው በ2017 ከዓለም የሚከብደው ሀገር ቢባል ግብፅና ሳውዲ አረቢያ የመከራ ጊዜ ነው የሚሆንባቸው እና ሌላው ደግሞ በ2016 12ኛ ወር በ29 ያየሁት እንደዚህ ነው። በቤተ ክርስቲያናችን በሙሎንጌር ቤተ ክርስቲያናችን ስንጸልይ ውለን ማታ ይገባውና ጌታ ሆይ ስለ ግብፅና ስለ ኢትዮጵያ እባክህ ምን ትላለ ብዬ ጠየቅኩት። ስጠይቀው ያሳየኝ ነው ነግራቸው። በጥበባዊ ወይም በምሳናዊ ንግግር ነው የተናገረኝ። በተኛውበት በህልሜ የኢትዮጵያ መከላከያና የግብፅ ጦር እንደ እግር ኳስ አይነት ነገር ሆኑ ሲጫወቱ ለዓለም ሁሉ መሳቂያ ሲያደርጓቸው ያየው በጣም ለውጭ የገባባቸዋል። በቃ ጨዋታው የኢትዮጵያ ጨዋታ አስገራሚ፣ አስደናቂ ዓለምን ሁሉ ተወዳጅ የሚያደርግ ጨዋታ ሲጫወቱና ግብፅን መሳቂያ አድርገው 4-0 ሲያሸንፏት አየሁ። የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን እና 4-0 ተሸንፈው አፍረው ከስቴዲየም ሲወጡ ነው ያየሁ። እውነት እላቸዋለሁ አሁን ከገቡባት ሱማሌ አፍረው ዓለም ሁሉ ስቆባቸው ነው የሚወጡት እና አንድ ቃል ልንገራቸው ከዚህ ጋር አየሽ እና ስጸልይ እግዚአብሔር ለዓለም ማፈሪያ ያረጋታለሁ ነው ያለ። ግብፅን ለዓለም ማፈሪያ፣ ኢትዮጵያን ደግሞ በጣም የምትደነቅና ከፍ የምትል ሀገር አድርጋታለሁ ነው ያለ። እዚህ ጋር እንደዚህ ይላል ኢሳያስ ምዕራፍ 19 ላይ ስለ ግብፅ የተነገረ ሸክም፣ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል። የግብፅ ጣዖት በፊቱ ይርዳል፣ የግብፅም ልብ በውስጧ ይቀልጣል። ያው የግብፅ ልብ ወታደሮቿ ትልኝ ህዝቧ በሙሉ ልባቸውን ይቀልጣል። ግብፃን በግብፃን ላይ አስነሳን፣ ግብፃንን በግብፃን ላይ አስነሳን። ወንድምም በወንድሙን ሰው ባልንጀራውን ከተማም ከተማን መንግስትም መንግስትን ይወጋ እርስ በርስ ማለት ነው። የግብፅን መንፈስ በውስጧ ባዶ ይሆናል፣ መናፍስቶቿ ባዶ ብለን አቅም አልባ ይሆናሉ። ምክራቸውንም አጠፋለሁ። እነርሱ ጣዖቶቻቸውን በድግምት የሚጠነቁሩትንም መናፍስ ቀሪዎቻቸውንም ጠንቋዮቻቸውንም ይጠይቃሉ። ብዙ ጠንቋዮችን ጠይቀው መጥተዋል። ይኸው እዚህ ጋር ይጠይቃሉ ይላል። ግብፃውያንም በጨካኝ ጌታ እጅ አሳልፎ ይሰጣቸዋል። ጨካኝ ንጉሥ ይገዛቸዋል ይላል የሰራዊት ጌታ እግዚአብሔር። ውኆች ከባህር ይደርቃሉ፣ ወንዙም ያንሳው ደረቅም ይሆናል።
ያ ስለ አባይ ነው ያው ይገና ወንዞቹ ይገባሉ ውሃው ከመጥፋቱ የተነሳ በውስጡ ያሉ አካላቶች ስለሚሞቱ ይገባሉ ወንዞቹ ይገባሉ የግብፅን መስኖች ያንሳሉ ይደርቃሉ ደንግልና ቄጠባ ይተወልጋሉ ድሮ በሳር ነበር ማን ነው በውሃ ነበር የሚለመልሙት ይተወልጋሉ በአባይ ወንዝ ዳር ያለው መስክ በአባይ ወንዝ አጠገብ የተዘራው እርሻ ሁሉ ይደርቃል ይበተናል ይበተንማል ይበተንማል አይገኝም አሳ አጥማጆችም ያዝናል በአባይ ወንዝ መቃጠን የሚጥሩት ሁሉ ያለቅሳል በውሃዎችም ላይ መረብ የሚዘረጉ ያዝናል የተበከረውንም የተርባ አገር የሚሰሩ ነጩንም ልብስ የሚሰሩ ሸማኔዎች ያፍራ ድጋፎቻቸውንም ሁሉ ይሰብራል የደመዞኞችም ነፍስ ትተክዛለች የጣኔውስ አለቆች ፍጹም ሰለፎች ናቸው ፈርዖንን የሚበክሩ ጥበበኞች ምክራቸው ድንቁርና ሆነች ፈርዖንን እኛ የጥበበኞች ልጆች የቀድሞ ነገሥታት ልጆች እንደ ልጆች ነን እንዴት ትሉታላችሁ አሁንሳ ጥበበኞቻችሁ የታን አሁንስ ይናገሩ የሥራውት ጌታ እግዚአብሔር በግብፅ ላይ ያሰበውን ይወቁ የጣኔውስ አለቆች ሰነፎቻው የሚበፍስም አለቆች ሸንግለዋል የነገዶቿ የማዕዘን ድንጋዮች የሆኑ ግብፅን አሳቱ እግዚአብሔር የጠባባነትን መንፈስ በውስጣቸው ደባልቋል ስካር በትፋቱ እንዲሸት እንዲሁ ግብፅ በሥራው ሁሉ አሳቱ ራስ ወይም ጅራት የሰሌን ቅርንጫፍ ወይም እንግጫ ቢሆን ሊሰራ የሚችል ሥራ ለግብፅ አይሆንላትም በዚያን ቀን ግብፅያን እንደ ሴቶች ይሆናል አሁን እንዳንበሳው ኖራል በኢትዮጵያ ላይ እግዚአብሔር ሲነሳ ይህን ሲፈጽምባቸው በዚያን ቀን ግብፅያን እንደ ሴት ይሆናል የሰራዊት ጌታ እግዚአብሔር በእነርሱ ላይ ከሚያንቀሳቀሳት ከእጁ መንቀሳቀስ የተነሳ ይሸብራሉ ይፈማል ይላል ክብር ለእግዚአብሔር ይሁን ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ግብፅ ኢትዮጵያ መሳቂያ ድርጋት 4-0 ተሸንፏል። ሌላው የሰጠኝ ቃል ስኬል 33 ቁጥር 7 ጀምሮ ነው እና ስኬል 31 ከ17 ጀምሮ አለ። ይህንን በቃል እናስቀምጥላችኋለን። አንብቡት። ባጭሩ ኢትዮጵያ ከፍ ከፍ እያለች ትሄዳለች። ግብፅ ግን ተዋዳ 4-0 ተሸንፋ አለን ሁሉ መሳቂያ በአለን ሁሉ መሳቂያ እግዚአብሔር ያድርጋል። ሌላው ስለ ኢትዮጵያ ትንሽ ብነግራችሁ ደስ ይለኛል። ኢትዮጵያ በእግዚአብሔር እጅ ያለች ሀገር ነች። እና ኢትዮጵያን መበጣጠስ ኢትዮጵያን ማጥፋት ማለት ኢትዮጵያ የሚለው የቃል በመጽሐፍ ቅዱስ ላይ ፍቅሮ እንደማውጣት ነው። ኢትዮጵያን ማጥፋት አይቻልም። እና እግዚአብሔር ቃል ላይ ያለች ሀገር ነች። እኔ አዲሲቷ ኢትዮጵያ ጌታ ኢየሱስ ክርስቶስ ከዚህ በፊትም አወቻችኋለሁ። የምትገርም ረጃችን ፎቅ ያላት ግሪን ኤሪያ ልዩ የሆነ የፎቆች ቀለፉ እንኳን በጣም የተለየ እስካሁን አላየሁትም። የአስፓልቱ ጥራት፣ ውበቱ፣ ከተማው ልዩ የሆነ ሰፊ ከተማ ኢየሱስ ክርስቶስ በእጁ ይዟት አንድ ሰው ቤት ገብቶ እችን ኢትዮጵያን ጥሩ አድርገ ምራት ብሎ ሲሰጠው ነጮች ከበቆ ነው ኢትዮጵያን አይተው ምነው ኢትዮጵያ እያሉ ሲኳቁ እያየውስ ሀገር ኢትዮጵያ ከፍ ከፍ ትላለች። አንዳችሁ ይበዋል። ክብር ለእግዚአብሔር። ሌላው ስለ ወደብ አየው። ጌታ ኢየሱስ ክርስቶስ ኢትዮጵያን አስፋፍቷትና ወደብ ሰጥቷት በዚህ አሁን በሚሞከረው ወደቦች አካባቢ ላይ ወደብ አንቆ ነው ያየውት አልቋል። ክብር ለእግዚአብሔር። ስለዚህ ሆኖ አልተፈጽሟል። ኢትዮጵያ ተፈታለች እንደ ቀድሞ መሆን አይቻል። ስለዚህ ለግብፅ አንዋውት ለግብፅ አስማተኞች እግዚአብሔር በሙሴ በኩል እንደተናገረ ዛሬ እናገራል። እግዚአብሔር በግብፅ ላይ ያሰበውን እወቁ። አምላካችን እግዚአብሔር ትንድቅ ነው። እንጸልይና እንጨርሳል። አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ስለ ሀገሬ ስለ ኢትዮጵያ ጋሻዋም ጦሯም እግዚአብሔር መከታዋ አንተ ስለሆንክ እናመሰግናለን። ሀገራችን ኢትዮጵያን በኢየሱስ ወደ ከፍታ ስላመጣት አመሰግናለሁ። የሰራዊት ጌታ እግዚአብሔር ሆይ በአመፃቸውና በክፉ መንፈስ ተነሳስተው መጥተውብናልና መልሰናል ታሳንፍን ሰጠናል። የትኛው የጨለማው ዓለም አጋንንታዊ አሰራራቸው የተሰባበረ ይሆን? ያንተ የነገርከን ብቻ ስለሚፈጸም አመሰግናለሁ። በክርስቶስ ኢየሱስ ስም አሜን። ተፈጸመ። ተባረኩልኝ። መልካም ይሁን።